ምን ሆኖ ነው? አዳበሪያ ወደ ልጆችም አሉኝ መሬት የተከራይቼ ነው ማርሳ አርሽ ጤፍ ዘርዋለሁ ስል የጤፍ ሰዓት ማዳበሪያ ጠፋ። አሁን ደግሞ ያቸው ስንዴ በዘራት ብዬ ቀን ስራ ተቆየ። እሺ ይግቡ ውስጥ ይግቡና አውራውታለሁ። እሺ እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን እንዴት ነው ታባቴ? አለ ሰላም ነው? አለ ምን ሆኖ ነው እስቲ ንገሪኝ። ማዳበሪያ ዳንስ ማዳበሪያ ገዝቼ ዘራበታለሁ። ችግሬ ልጆች አሉ ቤተሰብ አለኝ። ያችን ዘራበት አትቼ ቀን ስራ አለ ሲሉኝ መጣሁ። አሁን ያችን አፈራርቼ ወደ ልጆች ለመመለስ ነው። ከየት ነው የመጡት? ጎጃም ነው የጨው ወረዳ መሪያ ነው ባህር ዳር ዙሪያ። መታወቂያ የማልል አሳይህ። ችግር የለውም አባት። አዎ ሌላ ችግር የለብኝ። ገበሬ ነው ትርሱ? ገበሬ ነው። ይሁ ምንም ችግር የለውም አባት። ችሁል አረ ምንም ችግር የለም። እናቴም የአባቴም የባህር ነው። አሁን ማዳበሪያ ለመግዛት ነው ገንዘብ የቸገሩ? አዎ ምን ያህል ነው የሚሸጠው? ምን ማዳበሪያው 50 ኪሎ 8000 ብር የሚገዛት። እዚያ በላይ ሁለት ሶስት የማይመልሰኝ አንዷን ቀረጥ ወደ ምንም ተወዝም ብለ ብዙ ብር ነው ያስፈልግ። ኦኬ ጓደኛው ነዚያ ላይ ሁላ አጥቆኝ ጓዘዛኔ ሁሉ ጓደኛ ደግሞ ሁለቱን እና የመጣ ነው። ኦኬ ምንም ችግር የለም። እኔ ባላደራው እባላለሁ አባቴ። እና እዚህ ሀገር ውስጥና ውጭ ያሉ ሰዎች እንደዚህ ለእናቶች ለአባቶች እንደርሶ ላሉ ጠንካራና ብርቱ አባቶች አደራ አድርስ እያሉ ይልኩኛል። እና ያንን አደራ እየዞርኩ አደርሳለሁ። እሺ አሁንም የአደራ ባለቤት አደራ ውጤት ያደርግህ። አሚን አባቴ። ወልድ የገዛ ይባረክ። አሚን አሚን። መስጠት ያውጣ። አሚን። እና የዘውዲቱ ልጆች ይባላሉ። የዘውዲቱ ልጆች ውጭ ሀገር ነው የሚኖሩት። እስቲ ይህችን ብር ይቅጠሯትና አባቴ ይወስዳሉ። ስንት ሆነ አባት? 25። እሺ አባት ስልሳ ምጆት። እሺ ችግር የለም። 5000 ብር ማለት ነው። አረ ምንም ችግር የለም። አሁን ያችንም ትንሽ ደጎም አድርግልኝ። ይኸውልህ አንድ ሙን አልበለውና ትንሽ ይዤው ልግባ። ያንም ደጎም አድርግልኝ። ምንም ችግር የለም። ይጥሯቸው። ሰላም ነው? እንደምን አለ? እግዚአብሔር ይመስገን። ያው የመጣንበት ያው እንግዲህ ያው መቼም መሬትም ትንሽ አለችን ያለች ደግሞ በአብዛኛው እየተከራየን እየተጠመርን ነው የምንዘራ። አሁን ስንዘራ አርሰን ምናደርገው ቸገረን። ማዳበሪያው 1000 ምናምን ብር የነበረው እስከ 8000 ብር ደረሰብን። አሁን በዚያ ችግር ነው የመጣነው። አሁን ምን እናድርግ? ያሉትን ደግሞ አንዳንድ በሬ ያለን አንሽተን እንዳንከፍ ልጆቻችን በምን ዘርተን እናሳድጋቸው? አሁን ቸገረን። ምን እናርግ? የቀን 200 300 ብር ይገኛል ሲሉ ወደዚህ መጣና አሁን ብንመጣ ብለን ከረጥ ምን ስራና አሁን በዚህ ጉዳይ ነው መጣን። አይዟችሁ። እኔ ባላደራው እባላለሁ። ባላደራው እና እዚህ ሀገር ውስጥና ውጭ ያሉ ሰዎች ለእናቶች፣ ለአባቶች እንዲሁም ደግሞ እንደናንተ ላሉ ጀግና አባቶች አደራ አድርስ እያሉ ይልኩኛል። እና የዘውዲቱ ልጆች ይባላሉ። ይህንን አደራ ለእናንተ እንዳደርስ ልከውኛል። እስቲ ቁጠር። ስንት ሆነ? 5000 ብር። እኔ አይደለሁም የሰጠኋችሁ፣ እነሱ ናቸው የላኩት። እነሱን ይመርቋቸው። እግዚአብሔር ተባረክ። አሜን። ብርኩ ልጅ ወጣበት ወደድክበት ይቅናል። አሜን። እግዚአብሔር እነዚያን ሰዎችም ፈጣሪ አምላክ አደባባይ ዳት ይማራቸው፣ ሁልጊዜ ይስጡ፣ ከመስጠት ያውጣቸው። በተወለደው ወደ እየተገዛ ይባረክ። ኢትዮጵያን ሀገራችን ደግሞ ሰላም ያርግልን። አሜን። ብሩክ ቅዱስ ያርግህ። አንተ እውነት የተመረክ የተቀደስ ሁነ ነው እንጂ እውነት ማነው እንዲያርጉ አደራ አነስም አደራው ትባላለህ። አሁንም አደራው ጥታ ያርግህ። ደርቦ ደርቦ ይስጥህ። እኛንም ሀገራችን እናገባን። በነገ ዕለት እንግዲህ በቃ እንደፈለገው እየተበዳደርን እንዘራለን ልጆቻችን እናበቃና እዚህ ያሉ ልጆቻችን እዚህ ያሉ ያኑርልን። አሜን። ብሩክ ቅዱስ ያርግ። አሜን። አባቴ ልጆን ስለሳንተ ሳምት። እሺ እንደላ ሳምት ላይ ነው ብዙም መጥቀን አንችልም። እግዚአብሔር ይስጥ። አሜን። በሰላም ያውለ። አሜን። እግዚአብሔር ከፍ ያለ እንጀራ ይስጥ። አሜን። ያው እንዳጋጣሚ ነው እንግዲህ እኛ ያው ስራ ፍለጋ ነው ምንከላችሁ ምንዘዛን እንጂ ወደ ሀገራችን የመመለሻ እንኳን ሳንቲም ጨርሰን እናደርገው ቸግሮን ሳናውን አጋጣሚ ያገኘንና እግዚአብሔር ከፍ ያለውን እንጀራ ይስጥህ። እናት አባቶችን በሰላም ያኑራቸው። አሜን።
በእንደው እግዚአብሔር ጠብቆ አቅፎ ገድፎ ያኑርልህ። አንተንም በሰላም ያኑርህ እድሜ ጤናውን ይስጥ። አሜን። ታግባብሎ ቆኖ ጌትነት እውነት ስጄ ስጠይቀው እውነት እውነትና ምን ነው የምንመልሰው? ምን ነው የምንመልሰው? የላይኛው እንዲህ የላይኛው ያብጅል እንደ መስታወት ያብራልህ። አሜን። የመሬት እኮ አላፊ ነው አንተ ያልፋል። ይሄ መኪና አላፊ ነው፣ ምኑም አላፊ ነው፣ ባየርም ቢበሩ አላፊ ነው። ግን የሰማይዋን ግን እግዚአብሔር ፈጣሪ አምላክና እንዴት አድርጎ እዚያ እንዳስመለከተ ምኑን ነው የምንመልሰው? ፈጣሪ አምላክ ይመልስ። አሜን አባቴ። በቃ ብሩንም እንዳይወስዱባችሁ ችግር ቻው ለበሉት አባቴ። አሜን። ለቀፈው ይላ ፈልላ። እሺ እሺ አባቴ። እሺ ቻው። እሺ እሺ ለልጆች አባቴ። እሺ ቻው። ደህና ሁኑ። እሺ ሰላም ግቡ። እሺ ቻው። ደህና ሁኑ። ሰላም ግቡልኝ። አሜን። እሺ በሰላም ያለው። አሜን አሜን። እሺ አባቴ ደህና ሁኑልኝ። እሺ